ሰላም ጤና ይስጥልኝ ወደ ፕሮግራም ተከታታዮች እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። በላዛኛ ነው የመጣሁትኝ። ቆንጆ የዶሮ ላዛኛ አሰራርን እንዴት እንደ እሺ እንግዲህ ለዛ የሚያስፈልጉን ነገሮች እዚህ ጋር ጽፌላችኋለሁ። የተፈጨ የዶሮ ስጋ ያስፈልገናል፣ ቺዝ ያስፈልገናል። እኔ ሁለት አይነት ቺዝ ነው የተጠቀምኩትኝ፣ ሞትሰረላ ቺዝ እና ፓርሜዛኖ ተጠቅሜያለሁኝ። ከዛ ደግሞ ሪኮታ ቺዝ አርጌበታለሁኝ። እሱ ያው ያስፈልጋል። ኦሪጋኖ፣ ኢታሊያን ሲዝኒንግ፣ ባዘል፣ እንቁላል፣ ሶልት፣ ጨውና ቁንዶ በርበሬ፣ ነጭ ሽንኩርት እንዲሁም ደግሞ ሁለት እንቁላል ተጠቅሜ ያለሁኝ ሽንኩርት፣ ከዛን የፈረንጅ ቃሪያና ቲማቲም አድርጌበታል። እሺ እንግዲህ እኔ ዛሬ ኢንስታንት ፖቴን ነው የምጠቀመው። ትንሽዬ ዘይት አረግበትና መጀመሪያ የማረገው ምንድነው ሽንኩርቴን ነው የማቁላላው ማለት ነው። ትንሽ አቁላልቼ ከዛ በኋላ የሚቀጥለውን ጨምርበታለሁ። ይሄንን የተጠቀምኩበት ምክንያት አንደኛ በጣም በችኮላ ላይ ነበርኩኝ ይሄንን ስሰራ፣ ለዛ ነው ይሄ በጣም ስለሚያፈጥንልኝ የተጠቀምኩት። ከዛ በኋላ እሱን ሽንኩርቱን ትንሽ አበስለውና እንደዚህ ትንሽ ከመዋሸቸልኝ በኋላ የፈረንጅ ቃሪያውን ማድረግ አለብኝ ወይም ደግሞ ጨምራለሁኝ። እናንተ የፈረንጅ ቃሪያውን ማውጣት ትችላላችሁ ወይም ደግሞ መጨመር የምትፈልጉት ነገር ካለ ለምሳሌ አሁን ካሮት መጨመር ትችላላችሁ። ካሮት ስላልነበረ ነው ይሄንን ያደረኩትኝ። ካሮት ቆንጆ እሺ እንግዲህ ትንሽ የፈረንጅ ቃሪያውና ሽንኩርቱ እንደዚህ ከተቅላላልኝ በኋላ አሁን ምንድነው ማድረገው ስጋውን ጨምሬ ደግሞ ስጋውን አበስላለሁኝ አብሬ ማለት ነው። ዛሬ ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ ሰብስክራይብ አርጋችሁ የኔ ቤተሰብ እንድትሆኑ ጋብዛችኋለሁኝ። ለነባሮቹ ቤተሰቦቼ ደግሞ በጣም ነው ማመሰግናችሁ። እሺ እንግዲህ ተመልካቾቼ እዛ ጋር ዶሮአችን ደግሞ ትንሽ እስኪጠበስክልን እስኪበስል ድረስ የሮካታ ሚክሴን እዚህ ጋር ሰራለሁ ማለት ነው። ዛሬ እኔ ነጭ ሶስ የሚባለውን ወይም ደግሞ ባሸሜል ሶስ የሚባለውን አልሰራሁኝም። ዩዥያሊ እኔ የዶሮ ዘላዛኛ ሰራ ባሸሜል ሶስ አላስገባበትም። ሮኮታውን ቺዝ እና ስጋውን ብቻ ነው የምቀላቅለው። ከፈለጋችሁ እናንተ ነጭ ሶሱን መስራት ትችላላችሁ፣ ምንም ችግር የለውም። እኔ ግን ብዙ እንዳይበዛበት ስለምፈልግ ሮኮታውን ብቻ ነው የምጠቀመው፣ ብዙ አይነት ሚክሶች ስለማስገባበት ማለት ነው። እዚህ ጋር እንደምታዩት የሞትዞሬላ ቺዙንና የፓርሜዛን ቺዝ ከዛን ሁለት እንቁላሉን አድርጌበት ያው ማማሰል ነው፣ ምንም ሌላ ነገር የለውም። በደንብ አድርጌ ያደባልቀዋለሁ እንቁላሉና ቺዞቹ በደንብ አድርገው እንዲደባለቁ። ከዛን እሱን አድርግና ለትንሽ ለቴስት ደግሞ ፓርስሊ አደርግበታለሁኝ ከላይ። እንዳልኳችሁ ከፈለጋችሁ እናንተ ሶሱን መስራት ትችላላችሁ፣ ግን ያ እኔ ሶሱን አልሰራሁኝም። እንደዛ ነው ባሸሜል የሚባለውን ሶስ የምሰራው ክላሲክ ላዛኛ ስሰራ በስጋ በሚሰራው በተፈጨ ስጋ በሚሰራው ላይ ስሰራ ባሸሜል ሶስ የምጠቀማለሁ፣ ሮካታ ቺዝ የምጠቀምበታለሁ ማለት ነው። ግን አንዱን መጠቀም ትችላላችሁ። ዛሬ እኔ ይሄኛውን ብቻ ነው ያደረኩትኝ። እሱን እንደዚህ ቆንጆ አድርጌ ካስተካከልኩኝ በኋላ ይሄንን ወደ ጎን አደርገዋለሁ ማለት ነው። ለነባር ቤተሰቦቼ በጣም ነው የማመሰግናችሁ፣ ሁሌ ለምታሳዩኝ ድጋፍ፣ ለምትሰጡኝ ፍቅር። እሺ እንግዲህ ተመልካቾቼ አሁን እንደዚህ እንደምታዩት ቆንጆ ሆኖ ተቆላልቶ ስጋውን በስሎልኛል። አሁን ከላይ የተቀሩትን ግብአቶች ጨምርበታለሁኝ። እንደምታዩት ነጭ ሽንኩርቱን፣ ቲማቲሙን፣ ከዛ በኋላ ቅመማ ቅመሞቹን ደግሞ አሁን ነው የማስገባበት። ያው ቅድም ማጊ ተጠቅሜያለሁ ብያችኋለሁ። አንድ ቢጫው እሱ ነው ማጊ አድርጌበታለሁ። ከዛ በኋላ ጨውና ቁንዶ በርበሬ እንዲሁም ደግሞ ሌሎቹ ቅድም የገለጽኳቸውን ቅመማ ቅመሞች ነው የማደርገው። በዚህ መስራት በዚህ በፕሬሸር ኩክ መስራት ብዙ ጊዜ እኔ አቁላልቼ በድስት ነው የምወደው መስራት ሲሰራ። ኦፍ ኮርስ ፕሬሸር ኩክ ወይም ደግሞ ኢንስታንት ፖት የሚባለው ይሄ ነገር ፈጣን ነው ሁሉ ነገር። በዛ ላይ ደግሞ በጣም ደስ የሚለኝ ነገር ስለ እንደዚህ አይነት በዚህ መስራት ቤቱ ምግብ አይሸትም። ላይክ የሽንኩርት ማቁላላቱ ምናምን ቤት ውስጥ ምንም ሽታ አይቀርም ይሄ በዚህ ስንጠቀም። ሁለተኛ ነገር ደግሞ በጣም ምንድነው አንዳንዴ ሌሎች ስራዎችን እየሰራን ወይ እራት ወይ ምሳ ሳንሰራ ቆየት ካልን ይሄ በጣም ይጠቅመናል። ለዛ ነው እኔ ዛሬ የተጠቀምኩትኝ ይሄንን። እንደምታዩት አሁን እንደዚህ ቆንጆ ሆኖ እኔ ዘግቼው ለ30 ደቂቃ ለ35 ደቂቃ ፕሬሸር ኩክ አድርጌዋለሁ። ይሄ አሁን ከ35 ደቂቃ በኋላ ነው። እንደምታዩት እንትኑን ዘይቱን ቆንጆ አድርጎ ተፍቶታል። ያ ማለት ያው እያለቀ ነው ማለት ነው። ከዛ በኋላ አሁን ወደ ላዛኛ መስራታችን ነው እሺ እንግዲህ ተመልካቾቼ ዛሬ የተጠቀምኩትኝ ላዛኛ ኦቨን ሬዲ ላዛኛ የሚባለው ነው። ላይክ ኦልሬዲ መቀቀል ምናምን አያስፈልገኝም። ኦቨን ውስጥ ለመግባት የተዘጋጀ ላዛኛ ነው የተጠቀምኩትኝ። እናንተ ከፈለጋችሁ ገና ኩክ ያልተደረገውንም ገዝታችሁ መጠቀም ትችላላችሁ።
ከዛ ምንድነው ማድረገው መጀመሪያ ሶሱን አደርግበታለሁኝ ከስር። ከዛ በኋላ የላዛኛ እንትናችንን ፓስታችንን እናደርጋለን። ከዛ በኋላ የሮካታ ቺዝ የሮካታ ሚክስ የሰራሁትን እሱን ከላይ አደርግበታለሁኝ። ከዛ በኋላ ፕሮሰሱን እንደዛ እያደረግን መድገም ነው ማለት ነው። በጣም ቀላል ነው እንዳልኳችሁ፣ በጣም ነው የሚጣፍጠው። ይሄ ላዛኛ ሰርታችሁ ሞክሩት። ከእንደገና እናንተም ደግሞ ሌላ የላዛኛ ሬሲፒ ካላችሁ በኮሜንት ውስጥ አሳውቁኝ። ማየት የምትፈልጉት ሌላ ቪዲዮም ካለ እንደዛው። ይህን ቪዲዮ ደግሞ ከወደዳችሁት እንደሁሌም ላይክ፣ ሼር ማድረግን አትርሱ። ለአዲስ ቤተሰቦችም ደግሞ ሰብስክራይብ በማድረግ የቤተሰቤ አባል ሁኑ እላችኋለሁኝ። ከዛ በኋላ በኦቨን ውስጥ ይሄንን እኔ በ375 ፋራናይት በ375 ፋራናይት ለ20 ደቂቃ በአሊፎሌ በሱ ሸፍኜ አደርገውና ከዛ በኋላ አሊፎሌውን ደግሞ አውጥቼ ከዛ ለ5 ደቂቃ ደግሞ ትንሽ ከላይ እንደ ቃንዲል አይነት ነገር አድርጌ ለ5 ደቂቃ ደግሞ አበስለዋለሁኝ። ስለዚህ አንድ ላይ ለ25 ደቂቃ ነው ማለት ነው የማበስለው። ከዛ በኋላ ተመልሰን እንገናኛለን። አብራችሁኝ ስላላችሁ አመሰግናለሁ። ከዛ በኋላ መጨረሻ ላይ የማረግበት ቅድም ያሳየኋችሁን የሞትሰሬላ ቺዙን ከላይ እንደዚህ እነሰንስበታለሁ ማለት ነው። ከዛ እሱን ካደረኩኝ በኋላ እንደምታዩት አሁን ቆንጆ ሆኖ ኦቨን ውስጥ ለመግባት ተዘጋጅቷል ማለት ነው። እዚህ ጋር አሁን የማረገው ምንድነው በአሊፎሌ በአልሙኒየም ፎሌ መሸፈን ስላለብኝ በኋላ ላይ ከቺዙ ጋር እንዳይጠባበቅብን እንደምታዩት የቱስፒክ እሱን አድርጌበት ከላይ እንደዚህ ስናረገው ምንም አይነካብንም። እሺ እንግዲህ ተመልካቾቼ ለ25 ደቂቃ ሸፍኜ እንደዚህ ነው አብስየዋለሁ። አሁን መልሼ ባዶውን ደግሞ ሳልሸፍነው አስገብቼ እሺ እንግዲህ ተመልካቾቼ ላዛኛችን እዚህ ጋር ደርሷል። 25 ደቂቃ በስሎ ይሄንን ነው የሚመስለው። በጣም እንደምታዩት ከለሩ በጣም ነው የሚያምረው። ሽታውን ልነግራችሁ አልችልም። በጣም ነው ደስ የሚለው ሽታው። በአጠቃላይ 25 ደቂቃ አድርጌዋለሁኝ። 20 ደቂቃ ሸፍኜ 5 ደቂቃ ደግሞ ሳልሸፍን ያደረኩትኝ። ከመብላታችሁ በፊት የቱስፒኩን ማውጣት እንዳትረሱ ባካችሁ፣ ውስጡ ላዛኛ ውስጥ እንዳትረሱት። አሁን ደግሞ እስቲ ለእናንተ ቆርሼ ቀምሼ ደግሞ አሳያችኋለሁ ማለት ነው። ይህን ቪዲዮ ትወዱታላችሁ ብዬ አምናለሁኝ። ከወደዳችሁት ላይክ ማድረግን አትርሱ፣ ሼር ማድረግን አትርሱ። ኮሜንታችሁንም አስቀምጡልኝ። ሌላ ማየት የምትፈልጉትን ቪዲዮ ካለ ለሚ ነው። እንደምታዩት ላዛኛው በጣም ቆንጆ ሆኖ ነው እየደረሰልኝ። በጣም ቀላል ነው፣ ሞክሩት። ሁላችሁም ትወዱታላችሁ። ቴስቱ ልነግራችሁ አልችልም። በጣም ነበር የሚጣፍጠው፣ በእውነት በጣም ነበር የሚጣፍጠው። እናንተ ሞክሩት። እስካሁን ሰዓታችሁን ሰጥታችሁ ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። ሁሌ ለምታሳዩኝ ፍቅር፣ ለምታሳዩኝ ድጋፍ አመሰግናችኋለሁ። አሁንም ደግሞ ድጋፋችሁ አይለኝ እላለሁኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቴንኪዩ። ሁላችሁንም አገራችንን ሰላም ያደርግልን። ሁላችሁም ባላችሁበት ሰላማችሁ ብዝት ይበል። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው፣ መልካም ጊዜ።